በለው ስብሃት ነገር ባንዳው በለው ይሄን ባንዳ ስብሃት ነገር ወገው ነው ባንዳ ባንዳውን በለው ጀርባውን ባንዳ ባንዳውን በለው ጀርባውን እንኳን ደስ አለን የእግዚአብሔር አምላክ ያሸባሪ ቡድኖች መሰባሰቢያ የሆነችው ታሪካዊቷ ጥላት የመከተልባት ጣሊያንን የመከተልባት ጀግና የኢትዮጵያ ሕዝብ ጣሊያንን የመከተልባት አልገዛም እንብኝ ያልንባት የነስብሃት የዘረኞች የባንዳዎች መሰባሰቢያ የሆነችው ከተማ አድዋ በጀግና መከላከያ ሰራዊታችን ነጻ ወጣለች። ስማ አድሐደግም ትግራዋይ ኩሉ ነገር ክድ አካይ ሕጂ አኺልዩ እታኔ አለታዊ ጉጅለ ዋና ማእከብ ዝለበረት ከተማ አድዋ ነጻ ወጣላ እዚና ንዛርበካ ሕጂ ሕግምግም የለን ሕግምግም የለን ከተማ አድዋ ካሁን ሰዓት በጀግናው መከላከያ ሰራዊታችን ቁጥር ስለወላለች ይህ ነው በቃ እንግዲህ አክሱ ብለናል አድዋ አድግራት ገና ይከተላል ሁሉም ነገር መቀሌናውን የሚመሽገው ይኸው ነው ጀግናው መከላከያ ሰራዊታችን በተለያዩ ዝቶች መንገድ በመዝጋት አሸባሪው ህወሓት መንገድ እንኳን ቢያፈርስ መከላከያው ጀራውታችን በተለያዩ ስልታዊ አገር አቋራጭ በሆነ መልኩ ስርዓቱን ዋና ደም ስር የሆነችው የጉጅሌው አድዋ የዚህ ባንዳዎች መሰባሰቢያ ሆነችው ያቺ ታሪካዊ ከተማ እነዚህን ቆሻሾች የወለደች እነዚህ ባንዳ የባንዳ ዘሮች የወለደች በአሸባሪዎች መሰባሰቢያ ሆነችው ከተማ አድዋ ነጻ ወጣለች። ሀብድ ሀደግም ሰምዑኩም ነታጋሩ ባይዘው የጌታቸው ረዳ ምንድነው እየሰማን ያለው ማን ነው ቴሌቪዥን እየገባ ያለው ባንዳዎች እንደዚህ ነው ዘር ማጥፋት ወንጀል እየፈጸሙ ናቸው። ስማዕ ትግራዋይ ሕጅ ድሕር ደግም ናይ ዓለታዋን ጉጅ ለመእከብ ዝነበረት አሁን ምን ሊል ነው ማፈግፈግ ሊሉ ናቸው ስልታዊ ማፈግፈግ ይላል ሆነውን አድዋ ለቀዋል አክሱም አድግራት እንግዲህ ማፈግፈግ ብለው የት እንደሚገቡ እናያቸዋለን። በየት ነው የሚገቡት? ትናንትና ምን ሲል ነበር መግለጫው? ሽሬን የለቀቅነው ለማፈግፈግ ነው ስልታዊ ነው ከበን ለማጥቃት ነበር ሲሉ ነበር። ከበ ማጥቃት እንደዚህ ሆነ እንዴ? እየሮጥክ እየሸሽ ከበ ማጥቃት እንደዚህ ሆነ? ይኸው ጀግናው መከላከያ ሰራዊታችን አክሱም ትናትና ማምሻው ነግረናል አድዋ ከተማ አድግራት በሙሉ እንዳለ ይኸው ነው ድላችን። በሙሉ የት ነው የሚቀረው ብለህ መጠየቅ አለብህ። ዋና ከተማዋ አሸባሪዎች ተሰባሰቡበት እነዚህ ቆጠኞች አድዋ ጉጅሌ ተሰባሰቡበት መቀሌ ከተማ መቀሌ ደግሞ የእንደርታ ጅግኖች አንገታ አንገታቸውን ይሏቸዋል እዛው በኦፕሬሽን ከመከላከያ በመሆን ታሪካው ስራ ይሰራሉ። ጀግናው መከላከያ ሰራዊታችን ታሪካዊቷ ከተማዋ ጣሊያንን ድባቅ የመታንበት ይኸው እንሆ የባንዳዎች መሰባሰቢያ ሆነችው የጉጅሌው የስብሃት ነጋ የአለታዋን የነ ዓለም ገብረሃይድ የነ ጌታቸው አሰፋ የነዚህ አረመኔዎች ጉጅሌ መሰባሰቢያ ሆነችው የነ አረመኔዎች በሙሉ የትግራይን ህዝብ ያማረሩ በትግራይ ህዝብ ስም ያጨበረበሩ እነዚህ ከጎጥ ተሰባስበው እነ ዶክተር ደብረጽዮን ነጻ ወጣለች። ከዚህ በኋላ አክትሟል ጌም ኦቨር። ከዚህ በኋላ ምን እንደሚሉን ሰማቸዋል። ባይዘው ሰበር ዜና ብለው ቀርቦ ነበር ሰውየው የት እንደሄደ
እዛው በሰበር ዜና ወዲያው እንደምጦ ተመልሷል። ሰበር ዜና ለመናገር የህዋቱ ዋናው ወጥቶ ነበር ወዲያውን አቋርጦ ወጥቷል። አዲሱ እንግዲህ የቃላቀባይ ሆኖ የመጣው እንደምታውቁት አዲስ አምጥተዋል። ልክ ሰበር ዜና ብሎ ወጣ። የሚገርማችሁ ደግሞ ዛሁን የወጣው ኮፊያ አድርጎ ነው። አንድ ነገር አለ ጠርጥር ብሏል። አለ ነገር ካልጠረጠረ ተመርጠረ ነው በእኛ ነገር። ህዋቶች ምንድነው ስራቸው? ተመልከቱ እንግዲህ ተመልከቱ ይሄን ሰበር ዜና ብለው አመጡት። ሾልኮ ጠፋ ሳይጨርሰው። ሰበር ዜና ብለው ከፊት ለፊት አመጡት። ስራውን አቋርጦ ሄደ። ይሄን አዲስ አየ ነው እንግዲህ የአድዋ ጉጅሌ ነው። ሰበር ዜና ለመናገር ብሎ መጣ ወደ ቴሌቪዥን። አሁን ሞስኮ ቴሌቪዥን ብቅ አለ። ተሽቀልጥሮ ሄደ። ለምን አመጡት ይሄን ሰውዬ? ጌታቸው ረዳ በእንግሊዝኛ ሌላ በአማርኛ ሌላ ደግሞ አሁን ይቀርጻል። ጌታቸው ረዳ የት ነው? ይኸውን የምንነግር ያለ ነው። ይሄ ጉጅሌ ባንዳዎች፣ የባንዳ ዘሮች፣ አሁንም የትግራይ ተወላጅ መንቃት አለብህ። ይሄ ጎጠኛው ቡድን ከእነሱ ጎጥ እንኳን ነገ ምንደርስ በታች ነው ያለው ቃል ተናግረናል። አሸባሪ ህወሓት የምደግፍ በአሁኑ ሰዓት የትግራይ ተወላጅ፣ እኔ በአንተ ጤንነት ያመኛል፣ በአንተ ጤንነት ያሳስበኛል። ጤናህ ምን ያህል እንደደረሰ ራሱ ስጋት ላይ ነኝ። ስርዓቱ እየተመታ እየዋሸ ነው። አላማጣ አገር አቋራጭ ገብተን መተናች ይውላሉ። ሁለት ኮማንደር ነው ያሉት። ሁለት ኮማንደር ረከሰ እንዴ? ሁለት ኃይል ሁለት ኮማንደር ደመሰስን አሉ። አንድ ከተማ ሲደመሰስ ከተማኑ አይስቱም እንዴ? ይኸው አላማጣ ከየት አካባቢ የነበሩ በሙሉ ራያ ራዩማ ደጀና ሰፋ እኮ ገልጿል። ዛሬ በቀጥታ ልኮታል። ራያ ራዩማ የነበሩ ወደ አላማጣ ዛሬ ገብተዋል። እንኳን ጥይት ይሰማ አላማጣ የጀግኖች እልል እየተባለ ነው ህዝብ ያለው። የአላማጣ ህዝብ እልል እያለ ነው። ህወሓት ውሸታም፣ ግን የውሸት ሲወለድ ሲፈጠር በውሸት በትግራይ ህዝብ ስም የሚያጨበረብረው ይህ የካሃዲ ባንዳ የባንዳ ዘር ባንዳ የተመታችባት ዛሬ ታሪካዊቷ ከተማ አድዋ ድል ተደርጓል። በሚገባው ቃንጫ አፍንጫውን ተጎርሷል። ይኸው ነው የምንነግርህ። አዎ የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የባንዳው ህወሓት ሞት የትግራይ ህዝብ ትንሣኤ ነው። የባንዳው ሞት የኢትዮጵያ ህዝብ ትንሣኤ ነው። የባንዳው ሞት የኤርትራውያን ትንሣኤ ነው። የባንዳው ሞት የመላው አፍሪካውያን ትንሣኤ ነው። ይህ ስርዓት ባይዘወይ ዩናይትድ ስቴትስ አሜሪካን በኢትዮጵያ ጉዳይ ጣልቃ አያገባኝም አክትሟል። እውነቱን ተናግራለች። አዎ በአንድነት ከቆምን አይደለም እነ አሜሪካን ሁሉም ዓለሞች ከጎናችን ይቆማሉ። ለዚህ ነው የምንልህ አንድነት ነው ኃይላችን። ብሔርተኝነት፣ ጎጠኝነት፣ ዘረኝነት ጥንብ ቆሻሻ ነው። በአንድነት ስንቆም ዓለም ከእኛ ጋር ትቆማለች። አሜሪካን ሰማችኋ ዛሬ መግለጫዋን? በኢትዮጵያ ጉዳይ ጣልቃ እንደማትገባ አሳውቃለች። አዎ አትገባም። ባንዳዎች እንደዚህ ነበር ሀገራችን ያረከሷት። የሀገር ሻጮች ከሃዲዎች ሀገራችን ያረከሷት። ያቺ የተከበረች ኢትዮጵያ በእነዚህ ባንዳዎች ከሃዲዎች ስሟ ጠፋ፣ ስሟን ያረከሷት። ይህን ነው የምነግርህ ያለሁት። አክትሟል ከዚህ በኋላ። አዎ ዛሬ የባህር ዳር ያስተላለፉት ርችት የብድር መልስ አድዋን ዋጋውን ሰጥቶታል። መከላከያው ጀግናው ኃይላችን መከላከያ አድፍጦ ነው የሚሰራው። ታሪኩን ይፈጽማል። የትግራይ ህዝብ ነፃ እየወጣ ነው። አክትሟል። ከመቀሌ ከተማ ውጭ ከዚህ በኋላ መቀሌ ከተማ ብቻ ነው የቀረው። ምንም ነገር የለም። ይህን እያየህ የትግራይ ተወላጅ ነኝ የምትለው በአሁኑ ሰዓት ምን እንደምትል መስማት ፈልጋለሁ። እንታ ያሁን ክትገብር ኣብዚ ሕጅዋን ስርዓት እንዳሞተ ጥራይ ደይኮነስ ሕሶ ጥራይ እዩ ትሰርሖም ዓለታውያን ጉጅለ ነቶም ካልኦት ተጋሩ ትማለቀት ኢሎም ትዛሪብና ኣለና ሕጂ ኸ ንመን ቀትል እዩ ገና ንካልኦት ውቆት በባዕሎም እዚ ዓለታዊ ጉጅለ እንታይ ብል ነይሩ ትማል ሪኢኹምዎ ኣላማጣ ሒዝኒያ ኢሉ ኣፈግፊ ግና ካ ኢሉ ሽረ በዓል ሑመራ በዓል ራያ ብምሉእ እኮ ተታሒዙ ዘሎ ሕጂ ተወዲያኩ እያ ማእከላይ ድበሃል ብምሉእ ተታሒዙ እኒሄ ኣበየሉ ሕጂ ሕወሓት ክሳብ ክንዲዝ እንዳኸድኩም እንታይ ተተዓያሹ ነብሰኹም እዚ ዓለታዊ ጉጅለ ናይ ህዝቢ ትግራይ ሽማ ኣበላሽ እዩ ታሪክን ኣበላሽና እዩ ተጋሩ ብዘይ ሽምናት ክፅበጥ ክተገይሩ እዩ ዘይበላዕና የበሊዑኹም ተባሂልና ኢና ኣብዘይ ሽምና ሽም ተባሂብና እዩ ህዝቢ ትግራይ ኣብዘይ ሽሙ ሽም ክዋሃብ ዝገበርና እዚ ዓለታዊ ጉጅለ እዩ ክትቃለስ ወይ ይግባኣኩም ንሶም ንበይኖም ሰርቁ ከመይ ገርካ ካ ትግራዋይነት ማዕረ ካብ ሑመራ ናሰረቃ ኣድዎ ኸይድ ካብ ሽረ ናሰረቃ ኣድዎ ኸይድ እስኪ ንገሩና ኣባ ጥጥ ካብ ሑመራ ናሰረቀ ጨርቃጨርቂ ኣድዎ ይፍጠር ደቂ ሑመራ ስራሕ እንደልን ወርቀቶትሑ ስራሕ እንደልን ካብ ሽረ እንዳስላሰ ወርቂ እንዳተኣረየን ዓድዎ ኸይዱ ደቂ ሽረ ስራሕ ይደልን እዮም ምንባር ኣይደልን እዮም ተጋራ ይኮኑ እዮም ሰብ ካብ ተንቤ እንዳተሰረቀ ንሽረ ዓድዋ ኸይዱ እስኪ ንገሩና በደቂ ዓድዋ ከመይ ነገሩ ደቂ ተንቤን ሰባት ኣይኮኑ እዮም ተንቤን ኣውራጃ እያ ዓድዋ ግን ወረዳ እያ ሑመራ ኣውራጃ ኢና ዓድዋ ግን ወረዳ እያ ሽረ ዞን እያ
አድዋ ግን ወረደ ሪኹሞሮ ናይ ትግራይ ንብረት ኩሉ ናተሰረቀና በየኸይደሎ እዚ ንሃዝ ብዓድዋ ይጠቀም ድዩ ተኾን ዘይጠቀም መናሰይ ይሰርሑ ኣትሊስት ናይ ስራሕ ዕድል ተረኽቡ ኣለኹም ንሕና ግን ናይ ስራሕ ዕድል ይንረክብ ኣብ ዓድና ምክንያቱም ልዕሊ ክንዲያ ሸሓት መናእሰይ ኣልመዳ ጥራይ ኮ 34,000 ኮይ ሰብ ዝቐፅር ኣብዚ ሑመራ ድበሃል ከምኡ ስራሕ ኣሎ ኣብ ሸረ ከምዚ መንእሰይ ይሰርሕ ኣብ ተንቤን ስራሕ ይረክብ ኣብ ወጅራት እስኪ ንገሩን ኣባ ኣብ ራእይ ኣለማጣ ማጮ ከመይ ዓይነት ስራሕ ክንስርሕ ከመይ ዓይነት ትግራዋይነት ናይኹም ባ ትግራዋይነት ማዕርነት ክኸውን ትኮይኑ ኩለን ትግራይ ወረዳታት ማዓረ መሰል ክረኽባ ከለዋ እየን ንሕና ዞባ ኢና ንስኹም ወረዳ ኢኹም እቲ ንብረት ካ ይስረቕ ናባኹም ይኸይድ ከምዚ ዓይነት ሓድነት ዝበሃል ኣይሰርሕን እዩ ዓለታዊ ጉጅለ ድሕር ደጊም መንበር የብልኩምን ክትሰርቋ ይትኽእሉ ኢልኹም መሰልኩም ክኽበረኩም ትኮይኑ ማዓርነት ጥራ እያ ብሰረኩም ክትመልሱ ኣለኩም ናይ ህዝቢ ንብረት ሰሪኩም ኢኹም እዚ ተሓቀ ካካይደና ድኽእል ኣሁን ምንም ምንም ብኣንድነት የምንቀጥለው ኣርእሄ የጎጅ የጎጥ ኣገዛዝ ስርዓት ማክተም ኣለበት ኣዎ ኣንድነታችን ሃይል ነው የምንለው እኩል ስንሆን እንደ ሰው ስንቆጠር ብቻ ነው ትግራይ ትግራይ ስላል ለእኔ ትግራዋይነት ምንም አያደርግልኝም አስመሳዮች ናችሁ እነማን ናቸው ትግራይ ትግራይ የሚሉት እናውቃቸዋለን እኮ እዚህ ሜዳ ላይ ያሉ በሙሉ ሁሉም የአንድ አካባቢ ሰዎች ናቸው እስኪ አንድ የአድግራት ሰው አምጣልኝ እስኪ የሁመራ ሰው አምጣልኝ እስኪ የቃፍታ የአድረመፅ አንድ ሰው አምጣ እስኪ የራያ የማጨው ያለማጣ እስኪ አንድ ሰው አምጣ በህወሀት ኃላፊነት የሰጠው ማዕከላዊ ኮሚቴ እስኪ አንድ ሰው አምጣልኝ ከነዚህ አካባቢ ዘጠኙም 11 የማዕከላዊ ሰውቴ 11 የአድዋ ሰዎች ናቸው ያከትማል ጎጠኝነት ከዚህ በኋላ ሁሉም ዞኖች ወረዳዎች የራሳቸው በራሳቸው ማስተዳደር መብት ይከበራል ወደ ሳይሆን በሚገባ ቋንቋ ጀግናው መከላከያ ሰራዊታችን በሚገባ ቋንቋ እያናገረ ነው አክትሟል ከዚህ በኋላ ጎጠኝነት ዘረኝነት ጥንብ ቆሻሻ ነው ያከትማል ዜጎች በተወለዱበት በኖሩበት የመስራትም የመመረጥም የመኖር መብታቸው ይከበራል ኢትዮጵያውያን በሄድንበት ሰርተን እንበላለን ኢትዮጵያውያን ሁሉ ሀገራችን እንደፈለግነው ሰርተን መኖር እንጀምራለን ያከትማል የእናንተ ጎጣ አገዛዝ አንተ ኦሮሞነህ አንተ አማራነህ አንተ ትግሬነህ ጋምቤላ ስዋድ እያት መለያየት ያከትማል ከዚህ በኋላ በዶክተር አብይ ዘመን ይህ ነገር ያከትማል ብልጽግና መላው ኢትዮጵያ በፈለገው ሀገር ሰርቶ መኖር ይችላል ዜጎች መብታቸው ይከበርልሃል የሶማሌው ክልል ምንድን ያለ አንድ ዜጋ ኢትዮጵያ ሀገሩ ነች ሶማሌ ክልል ከመጣ 5 ዓመት በላይ ከተቀመጠ ይመርጣል ይመረጣል ብልጽግና ፓርቲ ሶማሌ ገቡ ሶማሌ ብልጽግና ይገባል በቃ ይመርጣል ይመረጣል አለቀ ያስተዳድራል ሶማሌ ክልልን የዚህን ያህል የሰልጠነ የባሉባት ሀገር የትግራይ ህዝብ በውሸታሞች በአስመሳዮች ህዝቡን ህዝብ ለማጣላት 10 ዓመት 30 ዓመት ሙሉ ውሸት ውሸት ፕሮፓጋንዳ ውሸታቸው ማለቂያ የለውም እኮ ተረተረታቸው ማለቂያ የለውም ለዚህም ያህል እኮ ነው ትግራዋይ ክትለቅሽ ግባእካ ኢናፍ ከኤርትራውያን ጋር አጣላችሁን 17 ዓመት ሙሉ የውሸት ተረተረት ሻዕቢያ ጠላት ነው ሻዕቢያ መጣብ ሻዕቢያ ሊበላ ነው ሻዕቢያ ለእኔ ጠላት ሊሆን አይችልም ኤርትራውያን ለእኔ ወንድሞች ናቸው ኢሳያስ አፈወርቂ ከስብሃት ነጋ ለእኔ 100% ይበልጥብኛል ከካሃዲው ስብሃት ነጋ ይልቅ ኢሳያስ አፈወርቂ ለእኔ 100% ይበልጥብኛል ይህን ነው የምነግርህ ከካሃዲዎች እነ ዶክተር ደብረጽዮን እነዚህ ሌቦች አስመሳዮች የጎጠኝ አገዛዝ ይልቅ 100% ልግረርህ ፕሬዚዳንት ኢሳያስ አፈወርቂ ይበልጥብኛል በቁርጥ ሰዓት እንኳን ከኢትዮጵያ ህዝብ ጎን ቆሟል እነዚህ ባንዳዎች እና ጡት ነካሾች አሁንም እየሞቱ መቃብር ውስጥ ነው እንኳን ሞት እፈራለሁ አለ ዶክተር ደብረጽዮን ይገሉኛል እጄን አልሰጥም አለ አየው ጅግና ምናውቀው ራሱን እንኳን ያጠፋል እንኳን ለመፍራት አስመሳዮች እነዚህ ከሃዲዎች የትግራይ ወጣት መንቃት አለብህ ከዚህ በኋላ አክትሟል ጌም ኦቨር በላቸው ምንም ምንም ይመጣ ነገር የለም አክትሟል ዘረኞች ቆሻሾች ይወገዳሉ ከዚህ በኋላ በኢትዮጵያ ህግ መሰረት ኢትዮጵያውነትና ኢትዮጵያውነት ብቻ ይቀጥላል አስመሳዮች አስመሳይነት ያላቸው በሙሉ ከህወሓት ጋር ይቀበራሉ ኢትዮጵያውነትና ኢትዮጵያውነት አሸንፋል ድላችን ይቀጥላል መቀሌ በቅርቡ ይገባል ምንም አጠራጠሩ ምን ያህል ኪሎ ሜትር ይቀረዋል ምንም ኪሎ ሜትር አያስፈልገውም ተከቧል ነው የምልህ ወጅራ ቅድም አይተሃል የማነ ገልጾታል ሂዋኒ ገብተዋል ሂዋኒ በጀግና መከላከያ ተሰሱ ቁጥር ትሉላለች ሂዋኒ ማለት ከመቀሌ በጣም ቅርብ ነች እንግዲህ ሂዋኒ ብለህ እንደርታ አከተማ ማለት ነው እንደርታ ማለት መቀሌ ነው የዚህን ያህል ጀግና መከላከያ ተሰሱን እየፈጠነ ያለው መከላከያ ሰራዊታችን ትልቁ ታክቲኩ ዜጎች እንዳይጎዱ ንጹሃን ሲቪል እንዳይጎዱ በጣም በረቀቀ መልኩ ነው የሚሄደው ሌላ ነገር አይደለም የህወሓት አቅም አይደለም ለመከላከያ ሰራዊታችን ጊዜ ፈጀበት የህዝብ ነው ምክንያቱም ባንዳው የናጡት ነካሽ መሳሪያዎች በሙሉ በተከርሳ ላይ ናቸው ህዝብ መሃል ላይ ሆኖ ይህን ስራ የሚሰራ ያለው ከምሽጉ መተመቶ ከገባ ስንት ጊዜ ያርጉታል ትልቁ የባንዳው ተንኮል
ሀገር አፍራሽ ባይዘውይ በስተመጨረሻ ሁን ጥንቃቄ መደረግ አለበት። አሸባሪ ህዋት ዜጎች እንደሚጨፈጭ ፍርግጠኛ ሆነን መናገር እንችላለን። ዜጎች ያጠፋል። ትናንትና እኮ አየር ደበደቡ ላይ ወጣው እንዴ? አየር እኮ ኮሚቴው እንዴት ተማታው? ፓይለቱ ወርዶ ነው በኩርኩም መታቸው። የተመቱት ያየናቸው ፎቶ ማመን ያቀታል። ደም የላቸው ምንም የላቸው። አየር ደበደበቻቸው ብሎ ያመጣቸው ዜና ላይ የዚህን ያህል ነው ስርዓቱ። ውሸትና ታማኝነት እንኳን የላቸው። ይህ ነው ይህ ከሃዲ ባንዳ ስርዓት ከዚህ በኋላ መወገድ አለበት። የባንዳው ተከታዮች በሙሉ የዘር ፖለቲከኞች ከህወሓት ጋር ይወገዳሉ። ኢትዮጵያዊነትና ኢትዮጵያ በልጆቿ ተከብራ ትቀጥላለች። አዎ ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ፣ ምዕራብ ኢትዮጵያና መሃል ኢትዮጵያ ይህ ነው ለኛም ያወጣል። ትውልድ ቦታህና ዜግነትህ ያከትማል። በሰለጠነው ዓለም ላይ እየኖርክ የዚህን ያህል ህግ እያያዝክ አገርን በዘረኝነት ትጫወትባታለህ። በዚህ በሰለጠነው ሀገር እኮ ሌላ ነገር እኮ አይጻፍልህም። አይዲ ላይ ትውልድ ቦታህና ዜግነትህ አከተመ፣ ማንህ ምንድነህ አከተመ። የዚህን ያህል ስልጣኔ ላይ እየኖርክ ህዝብን ታበላላለህ። የዚህን ያህል አንተ ለዩቱብ ልትሸቅል ብለህ ወገንን ሰላማዊ ዜጎች ያስገድላል። እርስ በርስ በለው ትግሬ፣ በለው አማራ፣ በለው ኦሮሞ እየተባባልክ ዜጎች አታስጨፍጭፉ። በተለይ የዩቱብ ሸቃዮች፣ በተለይ እስኪ ስለ ኢትዮጵያዊነት ዘምሩ፣ ስለ አንድነት ዘምሩ። እኛ እንደዚህ ነን፣ እኛ እንደዚህ ነን። ጉራና ፈከራ ነው ህወሓት ነው የገደላት። በዚህ ዘመን በእኛ ዘመን ጉራ ይሄ እኛ እንደዚህ ነን፣ እኛ እንደዚህ ነን ያከትማል። ጉራ ማንንም አያደርስም። በጉራ የሰለጠነች ሀገር የለችም። በጉራ ያደገች ሀገር የለችም። በጉራ ኢኮኖሚካሊ ሀብታም የሆነች የለችም። በስራና በአንድነት ብቻ ሀገሮች የበለጸጉት፣ ዓለሞች የበለጸጉት በአንድነትና በስራ ብቻ ነው። ጉራ አይደለም። ጉራ የትም አያደርሰንም። ህወሓት ይህን ያህል ዓመት ጎረነች። ደርግ እንደመሰስ አያችሁት? ጉራው መከላከያ ሰራዊታችን እንዴት ታሪክ እንደሰራ። ምክንያቱም የጊዜ ጀግና እንጂ እንደዚህ ጉራ የሚባል ነገር የለም። ህወሓት ጉራ ነው ያስተማረችን። ህወሓት ያሳየችን ለረጅም ዓመታት 30 ዓመት ሙሉ ውሸትና ተረተረት ብቻ። ኮነሬል እኮ በድንጋይ ማርኪያለሁ ብላለች። ህወሓት ኮነሬል በድንጋይ ማርኪያለሁ ብላለች። አየር ማውርጃለሁ ብላለች። አንድ አካባቢ እንዲያውም አይተነዋል፣ የሆነች ሄሊኮፕተር እንዳወረደች። የዚህን ያህል ነው ስርዓቱ እኛን የተጫወተብን። የትግራይ ወጣቶች ለምንድን ነው ዝም ያሉት ለሚለው ጥያቄ እኔ አንድ ነገር ልንገራችሁ። የትግራይ ተወላጆች በውሸት ተረት ተረት አደንቁረውናል። ምን እናደርግ? ከህፃነታችን ጀምሮ የውሸት ተረት ተረት ስርዓቱ እንደ ሃይማኖት አድርገው አስተምሮናል። ህወሓት ከቤተክርስቲያን በላይ አድርገው አስተምሮናል። እምነት እኮ የላቸውም እነዚህ ኮሚኒስት እኮ ናቸው። ከእምነት ይልቅ ህወሓት ላይ ጭንቅላታችን ውስጥ እንዲገባ አድርገዋል። ሕጂውን ትግራዋይ ክትለቅሕ ይግባእ ኣብዚ ሕጂ እዋን ዓለታዊ ጉጅለ ሞይቱ ይደለዉ ዓድዋ ኣብ መከላከያ ስርዓት ያላ እንታይ ተሪፉ ዓዲግራት ኣክሱም ኩሉ ሪኢኹም ሰምዑ ኣለኹም ኣክሲ ወሉ ናይዚ ስርዓት እዚ ማጨው በዓል ኣላማጣ በዓል ሽረ ሪኢኹም ኣሚና ዮም በዓሉ እውን እዚ ስርዓት እዚ እንዳሞተ እንታይ ኢኹም ምስመን ኢኹም ዶ ክትብሉ? ሓድነትኩም ኣርእዩ ፅባሕ ምስመን ኢኹም ክትነብሩ? እዚ ዘረኣዊ ስርዓት ፈሪሱ ጥራይ ደይኮነስ ሞይቱ እዩ ደሎ። ኣብ መቃብሮም ኮይኖም ይሕስቡ ኣለዉ። ክሳብ ክንዲዚ እዮም ክረአዩ እንኳን ኣይተልፉን እዮም። እስኪ ኣርዩና በልዎም ጌታቸው ኣሰፋ ኣቤለው እስኪ ከም ሰብ ንብራ እዮ ኣቤለው ቶም በዓል ኣቦይ ፀሃየ በዓል ሰብ ሲመስፍን እስኪ ኣርዩና ንመልክዖም። ተሓቢኦም ኣብ ጉልጓዳት እዮም ኣለው። ኣብ ቤተ ክርስትያን ተሓቢኦም ኣለው። እዚኦም እዮም ርኢኹሞም ህዝቢ ትግራይ ህዝቢ ትግራይ ህዝቢ ብለት ዝሓሰውቲ ለያው ሓዳማት ቻው ድሕር ደግን ጌም ኦቨር። ኣሸባሪው ህወሓት የጎጠኛ ቡድን የሆነችው መንደር የነ ስብሃት ነጋ የነ ደብረ ጽዮን የነ ጌታቸው አሰፋ የነ ዓለም ገብረ ዋሂድ የነ ኢሳያስ የነዚህ ጎጠኛ 11 ማዕከላዊ ኮሚቴ የነበረችው የጎጣ አገዛዝ ከተማቸው ከተማ አድዋ በጀግናው መከላከያ ሰራዊት ነጻ ወጣለች። ትግራይ ሙሉ ለሙሉ ነጻ ወጣለች። ከዚህ በኋላ ይህን ነው የምነግርህ። ያቺ የጎጠኞች ዋና መንደር የሆነች ነጻ ወጣለች ማለት ትግራይ ከዚህ በኋላ ነጻ ወጣለች። እመኔ ነው የምነግርህ። ምክንያቱም እያንዳንዱ ምላሱ ይዘጋል። ከዚህ በኋላ አክትሟል። መከላከያ ሰራዊታችን በቁማቸው ነው የገደላቸው እነ ስብሃት ነጋን። ዛሬ ስብሃት ነጋ በቁሙ ደግሞ ተልገረ። አዎ የዚህን ያህል ልዩ ጎጠኛ ስርዓት እነ ጌታቸው ረዳ ያትገቡ እኔ ምንም እንደለ ጌታቸው ረዳ በቀን አሁን ሶስቴ በውሸት አምተውታል። አንዴ ሌላ ጃኬት አለብሶ፣ አንዴ የቀድሞ ባይዘው አይቼዋለሁ። ፎቶ የተለያየ ፎቶ ሰቅለውታል። በእንግሊዝኛ የሆነ ጃኬት ላይ ሰቅሎ አመጡት። በቴሌቪዥን ደግሞ ይሄ እየቀረበን ይላሉ። አሳያችኋለሁ የጌታቸው ረጋ እንግዲህ። ከዛ ደግሞ ይሄኛው አንደኛው ቱሪናፋው ተመልከቱ። ጌታቸው ረዳ አሁን እንዴት ነመጡት? አንዴ ምን ይሉታል፣ አንዴ ምን ይሉታል። ጌታቸው ረዳ በዚህ መልኩ አምጥተውታ በእንግሊዝኛ። ድፍረታቸው ተመልከቱ።
ደመሰስ ምናምን ይላል እዚህ ላይ ምንም አልቆይም ልክ ደሞ ይሄን አሳልፎ ከዚህ ደሞ ደቀም ብሎ በቴሌቪዥን አስተላለፈ ብሎ ቴሌቪዥን ደሞ ይሄን አቀርበውታል በአንድ ደቂቃ ውስጥ ነው ነግራቻለሁ ይሄን ልዩነት እንኳን የለውም በፔጃቸው ላይ ሁለት ፔጅ ላይ በእንግሊዘኛው ያኛውን የቀድም አቀርበውት በዚህኛው ደሞ ይሄን አቀርበውታል ቴሌቪዥን ላይ ቀርቦ ላይ ብለው የዚህን ያህል የትግራይ ህዝብ ያጨረብሩት የዚህናው የኢትዮጵያ ህዝብ ያጨረብሩን በአንድ ደቂቃ ውስጥ ይሄን ሁለቱ ይሰሩት በአንድ ደቂቃ ውስጥ እንግሊዘኛ ፔጃቸው ላይ ልክ ቲፒኤል ፔጅ ላይ ያናመጡት ልክ እዚህኛው ደግሞ በቴሌቪዥን ቀርባል ብሎ ይሄን አመጡት ህዝቡን የሚያጭበረብሩት የዚህን ያህላቸው በአንድ ደቂቃ አስማተኛ ካልሆነ በስተቀር ለዛው ውስጥ መልኩ እንደተቀያየረ የትግራይ ህዝብ እንደዚህ ነው የተጫወቱበት ያለው የኢትዮጵያን ህዝብ 27 ዓመት የበዘበዙን እንደዚህ አይነት ዶክመንተሪ የሰሩ ናቸው እንደዚህ አይነት ድራማ የተቀረጸ ቪዲዮ እያመጡ ገለው የተቀረጸውን ቪዲዮ እንዳለ አሳልፈዋል ባይ ዘ ወይ መለስ ዜናው ሙቶ ቆይሳ ሲናገር ቆአለ ብለውናል መለስ ዜናው እንኳን ሙቶ ኢሳት በሰበር ዜና ያቀርበው አለ ብለዋል ህዋት ይዝን ያለው የኢትዮጵያ ህዝብ መንቀት አለበት አሁንም የኢትዮጵያ ህዝብ መንቀት አለብን አንድነታችን ነው ኃይላችን የዚህ ጎጠኛው አገዛዝ አካሄድ ማስቆም አለብን ይህ ጎጠኛው ቡድን እየሄደበት ያለው መንገድ ካላስቆም ነው እንደ ኢትዮጵያውያን ዋጋ እንከፍላለን እኔ ውጭ ነው የምኖረው ልንገር ደልቶኝ ነው የምኖረው ልጆቼ እዚህ ናቸው ከዚህ በኋላ አገሬ ገብቼ የምሰራበት ምንም እድል የለም አገሬ ሊመጣ የምችለው ፍቅር ብቻ ፍቅር ለማግኘት ሀገሬን ስለምወድ ብቻ ለፍቅር ነው ልመጣ የምችለው የዚህን ያህል ነው ግን አየው አስመሳዮች ዘረኞች ጎጠኞች እርስ በርስ ያባለዋል ለዛውም እዚህ አውሮፓ ላይ አሜሪካ ላይ ይኖሩ እኔ ሀገሬ ገብቼ የምሰራ ይመስላል ከዚህ በኋላስ ሀገሬን አገለግል ከቻልኩኝ ትክክለኛ እንኳን ፍላጎት ካለኝ በነፃ ነው ለሀገሬ የማገለግለው በገንዘብ ላገለግል አልችልም ለሀገሬ አምኜበት ከሄድኩኝ በነፃ ነው ለሀገሬ የማገለግል የምችለው የዚህን ያህል ማምነው ሀገሬን እነዚህ ጎጠኞች ግን አስመሳዮች እርስ በርስ ያባለዋል ከዚህ በኋላ ኢትዮጵያዊነት መቀጠል አለብን ኢትዮጵያዊነት የሚበልጥብን አንድነት ስንቆም ብቻ ነው ብሔርተኝነት ጎጠኝነት ዘረኝነት ጥንብ ቆሻሻ ነው መታገል በእምነት ራሱ ቁጭ ብሏል ነብዩ መሐመድ ምን ይኮን የሚናገረው ዘረኝነት ጥንብ ቆሻሻ ነው ብሏል በክርስትና ምን እንደሚነግረው ኦርቶዶክስ እንዴ አማኝ ኮንክ በእምነት እስኪ እመነው ዘረኝነት ጥንብ ቆሻሻ ነው ልታወግዘው ይገባሃል አንድነታችን ነው ኃይላችን ኢትዮጵያዊነታችን በቂ ነው ቋንቋችን መግባቢያ እንጂ ሊያጣላን አይገባም ቋንቋ መግባቢያ መሆን ማመን አለብን ከዛ በኋላ በቋንቋ ልንጣላ አይገባንም ቋንቋ መግባቢያ ነው አከተመን ከዛ በኋላ እኔ እንደዚህ ነኝ እንደዚህ ካልክ ዋጋህን ምትከፍለው ዘር ነው ምታጣው እርስ በርስ ነው ምትበላላው ገና ብዙ ዋጋ ያስከፍልናል በዘረኝነት እንዲሁ ካጨበጨብክ ዋጋህን ትከፍላለህ የኢትዮጵያ ህዝብ መንቀት አለብህ በአሁኑ ሰዓት ዘረኝነትን ብቋት ይሄን ማስቆም ያቀታል ተዋልደናል ማን ያልተዋልደው አንዱ ከአማራ አንዱ ከኦሮሞ አንዱ ከጋምቤላ ከአፋር ከሶማሌ ያልተዋለዳለ እስኪ ንገረኝ ኢትዮጵያዊነታችን በቂ ነው ኢትዮጵያዊነት ካልክ ማንም አይነካህም ክብርህ ማንነትህ ይበቃሃል እስኪ አንድ እስኪ አውሮፓ አሜሪካ ሂድና አሜሪካኖች ለሀገራቸው ያላቸው ክብር የትም ሀገር ሄደው ባንዲራቸው ቁጭ አሜሪካ ናቸው በቃ አለቀ እንግሊዞች ተመልካቸው ብሪትሽ በቃ ይሄዳሉ አለቀ በአንድነት አንድነት ስላላቸው ኃይላቸው ማንም አይነካቸውም ይህን ነው የምነግርህ በአንድነት ከቆምን ማንም አይደፍረንም ኢትዮጵያውነት ኃይላችን አያት አሜሪካን በአሁኑ ሰዓት በኢትዮጵያ ጉዳይ ጣልቃ ገባ ማለች ምክንያቱም ዶክተር አቢ እየሄደበት ያለው ኃይል አንድነት ኃይል ነው ጠንካራ የሆነ መከላከያ ፈጥሯል በኢትዮጵያውነት የሚያምን መከላከያ አለን ለዚህ ልትኮራ ይገባል ኢትዮጵያዊ በአንድነት በኢትዮጵያውነት የሚያይ ጀግና መከላከያ ተፈጥሯል ኢትዮጵያ ውስጥ በዚህ ሁለት ዓመት ውስጥ ዶክተር አቢ 10 ዓመት ቢያስተዳድር ኢትዮጵያ ምን እንደምትወሳሰባት በጣም ነው የምኮራባት የዛኔ ዓለሞች ኢትዮጵያን ቪዛ ጠይቆ ይመጣሉ የዚህን ያህል ነው ተሰደን ይሄድ ነው ለምንን ሀገራችን ገባለን በዛን ሰዓት ምክንያቱም ዲሞክራሲዋ ብልጽግናዋ በሁሉም ነገር ኢኮኖሚያ በለጸገች ሀገር ትኖርናለች ይህ እንዲሆን ዘረኝነት ማውገዝ አለብን በቃ ይህ ነው አሁንም መንቀት አለብህ ወገኔ አዎ ባንዳዎች ዘረኞች እነዚህ መታገል አለብን አስመሳዮች በሙሉ መታገል አለብን ቀና መሆን አለብን ለሀገርህ ለኢትዮጵያዊነት መቆም አለብህ ከዛ በበለጠ ዋጋ ያስከፍልሃል በአንተ ነው የሚቆባር የሚጫወቱት በዜጎች ሞት የሚደሰቱ ብዙዎች ናቸው የዜጎች ሞት ፎቶ አንስተው ይጠቀሙበታል ስለ ዜጎቹ ግን አያገባቸውም አብዛኛው ማይካድራ ላይ የሞተው ስለ ማይካድራ የሚያውቅ አይደለም ልንገራችሁ ይህ ሁሉ ጩኸት የሚያሳረገው ነበር ማይካድራ አይደለም ለፖለቲካ ፍጆታ ብቻ ነበር እኔ ማይካድራ ልጅ ነኝ ከእኔ በላይ የሚሰማው የለም ሌላው ማን ሞተ ብለህ ብጠይቀው ማንም አያውቅም ለምን ፖለቲካ ፍጆታ ነው የሚጠቀምበት እርስ በርስ ሊያባላ የዚህን ያህል ነው የሚሄደው እኔ ማይካድራ ልጅ ነኝ የሆማራ ልጅ ነኝ ከኔ በላይ ስለ ማይካድራ የሚጨነቃለ እናቴ እኮ እዛ ቁጭ ብላለች ያን ሁሉ ግፍ የሄደችበት እርስ በርስ ያባሉን ግን አየው እርስ በርስ እንደዚህ ብዙ ሙቷል ትግሬ አማራ ሙቷል እዛ አካባቢ
ያንን የፈጸመው ህወሓት ነው። የዘር ማጥፋት ወንጀል የፈጸመው ህወሓት ነው። ግን ትግሬ ሙቷል። ይሄን ወደ ለምን ይሻፋፉታል? ስም ዝርዝራቸው መጥቀስ አንችልም? እኛም እናውቃቸው ማታ አለ አይደል እንዴ? ሁመራ ውስጥ እንኳን እኔ ሞቱ ጓደኞች አለ አይደል እንዴ? የዚህን ያህል ነው እርስ በርስ ሊያባሉ መንቀት አለብህ ወገኔ። ህወሓት የዘረኞች ዋና መንግስት ነው፣ የዘረኞች መሪ ነው። ለዚህ አንዳንዶች ህወሓትን ስደበድብ የትግራይ ህዝብ ስደበድብ ያለው አስመሳዮች ናቸው እነዚህ። ለምን ህወሓት ከሞተ የእነሱ የዘር ፖለቲካ ይሞታል። ህወሓት ከሞተ የዘረኞች ፖለቲካ አብሮ ይቀበራል። ለዚህ ነው ኦነግ ሸኔ እያየ የሚለው። አይታችኋል ብርሃነ መስቀል አስር የሚያለቃቅሰው። ምክንያቱም ህወሓት ከተቀበረ የዘር ፖለቲካ ያከትመላ። ዋናው መሰረታቸው እሱ ነው፣ ዋናው አባታቸው እሱ ነው፣ ህወሓት ነው። ህወሓት መቀበር አለበት፣ ያከትማል። ህወሓት ይቀበራል። ሁላችንም ዜጎች በኢትዮጵያዊነት በአንድነት እንቆማለን። ዜጎቻችን በፈለግነው ሀገር ኮርተንራለን። አሁንም እናመሰግናለን። አክሱም ተቆጣጥረን አድዋ ባይዘው ትግራይ በዚህ ሰዓት የቀረችው ነግራችኋለሁ። ሁመራ እንዳለ ወልቃይት፣ ራያ በሙሉ አላማጣ፣ ማጨው፣ ሽረ፣ እንዳስላሴ፣ አድዋ፣ አክሱም፣ አድግራት የሌለ ነገር የለም። ኮርተ እሰየው ማለት አለብህ። ጀግናው መከላከያታችን ታሪክ እየሰራ ነው። አንተም በአንድነት መቆም አለብህ። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ምስጢር ነው። ኢትዮጵያዊነት ውበት ነው። ለእኔ ይሄ ነው በቃ የሚበቃኝ። አሁንም የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያውያን ህዝብ ትንሣኤ ነው። የህወሓት ሞት የኤርትራውያን ትንሣኤ ነው። የህወሓት ሞት የአፍሪካውያን ትንሣኤ ነው። ድል ለጀግናው መከላከያ ሰራዊታችንና ለትግራይ ህዝብ፣ ድል ለጀግናው መከላከያ ሰራዊታችንና ለመላው ኢትዮጵያ ህዝብ። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።